ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ እንኳን ለተቀደሰውና ለ13ኛው የጳጉሜ ወር በሰላም አደረሳችሁ እያልኩኝ የዕለቱን አጫጭርና ሰበር መረጃዎች ላደርሳችሁ መጥቻለሁኝ። ክቡራን ቤተሰቦች፣ ለአሁን ከማደርሳችሁ ሰበር መረጃዎች መካከል በቦሌ አየር መንገድ ወደ መቀሌ ሊሄዱ የነበሩ በርካታና ታዋቂ የውጭ ሀገርና የሀገር ውስጥ ጋዜጠኞች እንዳይሄዱ ተከልክለዋል ተብሏል። ለምን ወደ መቀሌ እንዳይሄዱ ተከለከሉ? በምንስ ምክንያት? ዝርዝር መረጃውን የማደርሳችሁ ይሆናል። ከዚህም በተጨማሪ በሌላው ሰበር መረጃ በኢትዮጵያ ከፍተኛ የሆነ ግጭት ተቀስቅሷል። በየትኛው አካባቢ ለምን ተቀሰቀሰ የሚሉትንና ሌሎች አጫጭርና ወቅታዊ የሀገርና የውጭ መረጃዎችን የማደርሳችሁ ይሆናል። ከኔ ጋር አብራችሁን ቆዩ። ወደ ዝርዝር መረጃዎቹ ወደ ቀዳሚው መረጃ ሳልፍ ጋዜጠኛ ሳይመን ማርከስን ጨምሮ 10 ታዋቂ ጋዜጠኞችና ሰዎች ወደ መቀሌ እንዳይሄዱ መታገዱ ተሰማ። የብሉምበርግ፣ ኒውዮርክ ታይምስና ለቪኦኤ እንግሊዘኛ የሚጽፈው ፍሪላንስ ጋዜጠኛ ሳይመን ማርከስን ጨምሮ ሌሎች 10 የሚደርሱ ሰዎች ወደ መቀሌ እንዳይሄዱ እንደታገዱ ተገልጿል። ጋዜጠኛውን ጨምሮ 10 የሚደርሱት ሰዎች ወደ መቀሌ ለመሄድ ቦሌ አየር ማረፊያ ቢገኙም በጸጥታ አካላት እንዳይጓዙ እንደታገዱ ተሰምቷል። ጋዜጠኛ ሳይመን ማርከስ ወደ መቀሌ ሊጓዝ የነበረው ጳጉሜ 4 ቀን በትግራይ ክልል የሚደረገውን 6ኛውን ክልላዊ ምርጫ ለመዘገብ እንደነበረ ተገልጿል። ከዚሁ ጋር በተያያዘ ወደ መቀሌ እንዳይሄዱ ከታገዱ ሰዎችና ጋዜጠኞች መካከል የአውሎ ሚዲያ ጋዜጠኞች ይገኙበት እንደነበር የአውሎ ሚዲያ ዋና አዘጋጅ ጋዜጠኛ በቃሉ አላምረው አረጋግጧል። ጋዜጠኞቹ ወደ መቀሌ ሊጓዙ የነበሩት ጳጉሜ 4 ቀን የሚደረገውን ክልላዊ ምርጫ ለመዘገብ እንደነበርም የሀገር ውስጥ ጋዜጠኞች ዘግበዋል። ወደ መቀሌ ከተማ እንዳይሄዱ ከማገድ በተጨማሪም ጋዜጠኞቹ ተይዘው እቃዎቻቸው ተወስዶ አሁን እንደተለቀቁ የአውሎ ሚዲያ ዋና ስራ አስኪያጅ ገልጿል። ወደ ሌላኛው መረጃ ሳልፍ በቤንሻንጉል ጉሙዝ ክልል መተከል ዞን 2 ወረዳዎች ላይ በድጋሜ ከፍተኛ የሆነ ግጭት መቀስቀሱ ተሰማ። የቤንሻንጉል ጉሙዝ ፖሊስ ኮሚሽን ኃላፊ ኮማንደር ነጋጃራ እንዳሉት ከዚህ ቀደም በዞኑ ጉባ ወረዳ ላይ ችግር ሲፈጥሩ የነበሩ ጸረ ሰላም ኃይሎች አሁንም በወንበርናማ ቡለን ወረዳዎች ላይ የአካባቢው ሰው ለመግደል ለማፈናቀልና በማገት ለከፍተኛ ችግር ለመዳረግ እየተንቀሳቀሱ መሆኑን ተናግረዋል። በሰዎች ላይ የደረሰውን የጉዳት መጠን ምን ያህል ነው ተብለው ለተጠየቁት ኮማንደር ነጋ ሲመልሱ ወደ አካባቢው የጸጥታ ኃይሎች እንዲገቡ በማድረግ የኦፕሬሽን ስራ ተጀምሯል ብለዋል። የጉዳቱን መጠንም በአካባቢው የተሰማሩ የጸጥታ ኃይሎች ከሚሰሩት የኦፕሬሽን ስራ ሪፖርት በኋላ እናቀርባለን ሲሉ ተናግረዋል። በዞኑ የሚገኙ ሃይጌሌና፣ ሞዛምስ፣ ኤጳር፣ ኤንጋምቦና ኤቆንጢ ብሎም ዶቢ ቀበሌዎች ማንነታቸው ባልታወቁ ታጣቂዎች እየተገደሉ ከቀያቸውም እየተፈናቀሉ መሆናቸውን ተናግረዋል። ሆኖም ግን የጸጥታ ችግሩ እየተባባሰ ሲሆን ኤጳር፣ አይገሌና ኤቆንጢ አካባቢ ያሉ ነዋሪዎች አንጻራዊ መረጋጋት ወዳለበት ዶቢ ቀበሌ እየተንቀሳቀሱ ነው ብለዋል። በቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊ ኮማንደር ነጋ ጃራ የሀገር መከላና የፌዴራል ፖሊስን ያቀፈ ኮማንድ ፖስት ተቋቁሞ በዞኑ የተፈጠረውን የጸጥታ ችግር የማረጋጋት ስራ እየተሰራ ነው ብለዋል። በሰሞኑ የጸጥታ ስጋት መኖሩን ያረጋገጡት ኮማንደር ነጋ ከሰሞኑ እነዚህ ችግር ፈጣሪ ጸረ ሰላም ኃይሎች መልካን የሚባለውን ቀበሌ ወንበርና ወረዳ ውስጥ ገብተው ሰዎችን አፍነው ገንዘብ ሲቀበሉ እንደነበረ ተናግረዋል። በዚህም ድርጊታቸውም 30 የአካባቢ ነዋሪዎች አፍነው ገንዘብ በመቀበል መልቀቃቸውንም ኮማንደሩ ተናግረዋል። ወደ ሌላኛው አጭር መረጃ ሳልፍ በመዲናችን አዲስ አበባ በኮሮና ቫይረስን ተከትሎ በወጣው የትራንስፖርት አገልግሎት ታሪፍና የመጫን አቅም መምሪያ ላይ ማሻሻያ ተደረገ። በአዲስ አበባ ከተማ የኮሮና ቫይረስ መከሰትን ተከትሎ በወጣው የትራንስፖርት አገልግሎት ታሪፍና የመጫን አቅም መመሪያ ላይ ማሻሻያ እንደተደረገ በዛሬው ዕለት ተገልጿል። የአዲስ አበባ ከተማ አስተዳደር ትራንስፖርት ባለስልጣን ማሻሻያውን አስመልክቶ በዛሬው ዕለት መግለጫ ሰጥቷል። በመግለጫውም የህዝብ ትራንስፖርት አገልግሎት የሚሰጡ ሚኒባስ፣ የአንበሳ አውቶቡስ፣ ሸገርና ሀይገር ባሶች በወንበራቸው ልክ እንዲጭኑ ተወስኗል። የሚኒባስ ታክሲዎች ከኋላ ባለው መቀመጫ ከሁለት ሰው በላይ መጫን አይችሉም ብሏል ቢሮው በመግለጫው። እንዲሁም ባለ 3ና ባለ 4 እግር ወይም ደግሞ ባጃጅ ተሽከርካሪዎች
እስከ ሹፌሩ 3 ሰው መጫን እንደሚችሉም ነው የተገለጸው። ቀላል ባቡር በአስቸኳይ ጊዜ አዋጁ መመሪያ በ25 በመቶ የመጫን አቅም ብቻ አገልግሎት ሲሰጥ የነበረው አሁን ላይ ወደ 75 በመቶ ከፍ እንዲል መደረጉንም አስታውቋል። ወደ ቀጣዩ አጭር የሀገር ቤት መረጃ ይሳልፍ። ዶክተር ሊያ ለሰሩት መልካም ስራ የተሸለሙትን ኦፓል የተባለ የከበረ ማዕድን ድጋፍ ለሚሹ አካላት እርዳታ ላይ እንዲውል ሽልማቱን ለመንግስት ሰጥተዋል። አዲስ አመትን በማሰብ ክብር ለጤና ባለሙያዎቻችን በሚል መሪ ቃል ከህክምና ባለሙያዎቻችን ጎን መቆም ባለመውና ኔትወር ኢንቨንትና ፕሮሞሽን ከአዶሊያ ማስታወቂያ በተሰናደው የቴሌቪዥን ፕሮግራም ላይ የህክምና ባለሙያዎቻችንን በመወከል የተገኙት ዶክተር ሊያ ታደሰ በከበሩ የማዕድን አስመጭና ላኪዎች በኩል ኦፓል የተባለ የከበረ ማዕድን የተበረከተላቸው ሲሆን ዶክተር ሊያ የከበረ ማዕድኑ ድጋፍ ለሚሹ ወገኖች ይሁን ብለው በማሰብ ለብሔራዊ ድጋፍ አሰባሳቢ ኮሚቴ ኃላፊ ለወይዘሮ ሙፍሪያት ካሚል ማስረከባቸውን ፊደል ፖስት የደረሰው መረጃ ያሳያል። ወደ ሌላኛው መረጃ ሳልፍ ደግሞ የሱዳን ሉዓላዊ ምክር ቤት ፕሬዝዳንት ጀነራል አብዱል ፈታህ አልቡርሃን አስመራ እንደገቡ ተገለጸ። ጀነራል አልቡርሃን ዛሬ ረፋድ አስመራ ሲደርሱ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አቀባበል አድርገውላቸዋል። ሁለቱ መሪዎች በአስመራ ሱዳን ሁለትዮሽ ግንኙነት ዙሪያ እንደሚመክሩ በአዲስ አበባ የሚገኘው የኤርትራ ኤምባሲ አስታውቋል። ፕሬዝዳንት ኢሳያስ ከአንድ ወር በፊት ወደ ሱዳን ካርቱም አቅንተው በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መክረው መመለሳቸው አይዘነጋም። ድና የተከበራችሁ የዩቲዩብ ቻናል የተከታታዮች እንግዲህ ለአሁን ያስኳቸውን አጫጭርና ወቅታዊ የሀገር ቤት እንዲሁም የውጭ መረጃዎች በዚህ መልኩ አጠር አጠር አድርጌ ለማድረስ ሞክሬያለሁ። ቪዲዮውን መረጃውን እንደወደዳችሁት ተስፋ አደርጋለሁ። በሌላ መረጃ ደግሞ ተመልሼ መጣ ይሆናል። ይህንን ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ። ሀሳብ ካላችሁ እንዲሁም ደግሞ ማስተካከል ያለብኝ ነገር ካለ ኮሜንቱ ላይ ከስር እንድትጽፉልኝ በአክብሮት እየጠየቅኩኝ በሌላ መረጃ እስከምንገናኝ ድረስ በያላችሁበት ሁሉ መልካም በዓል፣ መልካም ጊዜ፣ በሰላም ያገናኘን።